ተማሪዎች እንዴት ናችሁ? ባለፉት ቪዲዮዎች ስለ ፖሊጎኖች ተምረን ነበረ። ፖሊጎኖች ጠፍጣፋ ቅርጾች እንደሆኑ፣ በቀጥ ያሉ መስመሮች የተሰሩ እንደሆኑና ዝግ መሆን እንዳለባቸው፣ ክፍተት መኖር እንደሌለበት ከጎኖቻቸው መሃል ተነጋግረን ነበረ እና እንደዚህ ይሄንን መስፈርት የሚያሟሉ ቅርጾች ፖሊጎኖች እንደሚባሉ ተነጋግረን ነበረ እና ፖሊጎኖች በነገራችን ላይ በተለያየ ስም ሊጠሩ ይችላሉ። በተለያየ ያከፋፈል ወይም የመደብ ዘዴ ሊከፋፈሉ ይችላሉ እና ዛሬ የምናየው ያው በጎኖቻቸው ቁጥር እንዴት እንደሚከፋፈሉና ስም እንዴት እንደሚሰጣቸው ነው። እንግዲህ ብዙ ጊዜ የምናየው ጎነ 3 ወይም 3 ጎኖች ያሉት ፖሊጎን ጎነ 3 የምንለው ወይም ትራያንግል በእንግሊዘኛ ትራያንግል ይያለን የምንጠራው ቅርጽ ነው። በደፈናው የተለያየ ቅርጾችን ሊይዝ ይችላል። ግን ለምሳሌ ያህል ይሄንን አስቀምጫለሁ እና በስሙ በቃል አይደለ 3 ጎኖች ያሉት ፖሊጎን ሁላ ትራያንግል በመባል ይታወቃል ማለት ነው። በፊት እንደተማርነው ደግሞ ጎነ 4 ወይም ደግሞ 4 ጎኖች ወይም 4 sides ያለው ፖሊጎን ደግሞ ወይም ያሉት ፖሊጎን ደግሞ quadrilateral ይባላል። quadrilateral እና እነ rectangle እነ rhombus እነ parallelogram ሁላ የquadrilateral ዘሮች እንደሆኑ ተነጋግረናል። በዛው ልክ ደግሞ 5 ጎኖች ያሉት 1 2 3 4 5 5 ጎኖች ያሉት ፖሊጎን ደግሞ ፔንታጎን ይባላል። በነገራችን ላይ እነዚህ ስሞች እነዚህ በተለይ መጀመሪያ አካባቢ ያሉት ቅጽሎች ለምሳሌ ፔንታ፣ ሄክሳ፣ ሄፕታ ምናምን የሚባሉት ከጥንታዊ የአውሮፓ ቋንቋዎች ከግሪክ እና ከላቲን የመጡ ናቸው በተለይ ከግሪክ። ስለዚህ ፔንታጎን ስንል ጎነ 5 የሆነን ቅጽ ወይም ደግሞ ፖሊጎን ስለሱስ እያወራን እንደሆነ ልንገነዘብ ይገባል። በነገራችን ላይ ስለዚህ አንድ ፔንታጎን ስለሚለው ቅርጽ አንድ ነገር ልበላችሁ። ፔንታጎን የቅርጹም ስም ቢሆን የአሜሪካ የዲፌንስ ወይም ደግሞ የመከላከያ ሚኒስትር የሚገኝበት ቦታ የፎቁ ወይም ደግሞ የግቢው ቅርጽ 5 ጎኖች ስላሉት ስሙ ራሱ ፔንታጎን ይባላል። አሁን ለምሳሌ ስለ ፔንታ ዜና ላይ ፔንታጎን ብትባሉ ስለ የአሜሪካ መከላከያ ሚኒስቴር እየተወራ እንደሆነ ልትገነዘቡ ይገባል እና ይሄንን ነው የሚመስለው። እንደ ወፍ ሆናችሁ ከላይ ከሰማይ ወደታች ብታዩ ይሄንን ይመስላል የመከላከያ ሚኒስቴሩ እና ፔንታጎን የተባለበት ስንት ጎኖች አሉት? ይሄ ፎቅ ወይም ይሄ ካምፐስ 1 2 3 4 5 5 ጎኖች ስላሉት ነው ፔንታጎን የተባለው። ይሄንን ሳልናገር አላልፍም በማለት ነው። እና ባለ 6 ጎን ደግሞ ሄክሳጎን ይባላል። ባለ 7 ጎን ደግሞ ሄፕታጎን ይባላል። ባለ 8 ጎን ኦክታጎን፣ ባለ 9 ጎን ኖናጎን፣ ባለ 10 ጎን ዴካጎን እየተባለ ይጠራል ማለት ነው። ግን ይሄንን ጎን ስላችሁ በላቲን የመጣ እንደ አንግል እንደማለት ነው እንጂ የኛን አገር ጎን አይደለም። ግን ያው ለማያዝ ይጠቅመናል። ኖናጎን ስንል ያው በ9 ጎን እንዳለ ወይም ደግሞ 9 ጎኖች እንዳሉት አድርገን ብናስበው ደግሞ ያው የበለጠ ያቃልልልናል ማለት ነው። በነገራችን ላይ ፖሊጎኖች ያው በጎናቸው ቁጥር ሊከፋፈሉ ይችላሉ ብለን አሁን አይተናል። እንደገና ደግሞ ጎኖቻቸው እኩል ከሆኑ ሬጉላር ፖሊጎኖች ይባላሉ። እዚህ ጋር ልጻፈው regular polygons በአማርኛ መጽፈዋለሁ። regular ላናት ጂላር polygons ጽፈቴ ብዙ ማያምሩ ግን ያው እንደተነበበላችሁ አደርጋለሁ። መጽሐፌን እዚህ ጋር አስተካክል። regular polygons የምንላቸው ምንድናቸው? ጎኖቻቸው ሁላ እኩል
ሲሆኑ ሬጉላር ፖሊጎኖች እንላቸዋለን። ለምሳሌ ይሄንን ኳድሪላተራል ብለን ጠቅሰነዋል። ግን ይሄ የተሰጠው ለምሳሌ ያህል የተሰጠው ጎነ አራት የሆነ ያው ኳድሪላተራል ሬጉላር አይመስልም። ሬጉላር ማለት ያው ሁሉም ጎኖች እኩል ሲሆኑ ነው። ነገር ግን ካሬ ወይም ደግሞ ስኩዌር ቢሆን ኖሮ ስኩዌር ለመስራት ለሞክር እዚህ ጋር እንደዚህ አይነት ስኩዌር ቢሆን እና ይህ ጎን አራቱም እኩል ቢሆኑ ሬጉላር ፖሊጎን ነው የሚባለው ማለት ነው። ስለዚህ ጎኖቻቸው ሁላ እኩል ሲሆኑ ይሄም ጎኑ እኩል ይሆነ እያንዳንዱ ጎኑ እኩል ይሆነ ይመስላል። ይሄም እንደዚሁ እና እኩል ሲሆኑ ሬጉላር ፖሊጎኖች ይባላሉ። ሬጉላር ፖሊጎኖች ደግሞ የማይሆኑበት ጊዜ ይኖራል። እሱም ምንድነው? ያው ኢሬጉላር ፖሊጎኖች ይባላሉ ማለት ነው። ስለዚህ ቀደም እንዳልኩት ሬጉላር ያልሆኑ ወይም ጎኖቻቸው እኩል ያልሆኑ ደግሞ ኢሬጉላር ፖሊጎንስ ይባላሉ። ስለዚህ ይሄንን ኢሬጉላር ላድርገው ኢሬጉላር። ይሄ ማለት ምንድነው? ኢ ማለት ያው ኢሬጉላር ላይክ እዚህ ጋር ይቺ ቅርጽን አፍራሽ ስለሆነች ኢሬጉላር ማለት ያው ጎኖቹ በጠቅላላ እኩል ያልሆኑ እንደማለት ነው። ለምሳሌ አንድ በኳድሪላተራል ላይ ተመሰረተ አንድ ምሳሌን ወይም ደግሞ ጥያቄን ብናይ እንደዚህ አይነት ኳድሪላተራል ይህ ሬጉላር ፖሊጎን ነው ወይም ሬጉላር ኳድሪላተራል ነው? አይደለም። ምክንያቱም አንዱ ጎን አጭር፣ እነዚህ ሁለቱ ጎኖች አጭሮች፣ እነዚህ ሁለቱ ጎኖች ደግሞ ረጅሞች ናቸው። ስለዚህ ሬጉላር ፖሊጎን አይደለም ማለት ነው ይሄ ቅርጽ። ይሄ ቅርጽ ግን በደፈናው ነው በአይናችን አየት ስናደርገው ይመስላል። ስለዚህ ፖሊጎኖች በእንደዚህ ሁኔታ ሊከፋፈሉ ይችላሉ ማለት ነው።